በጌታ በኢየሱስ ክርስቶስ ጸጉሩን የሚያቆስሏል። ይሄ ጸጉሩ ወክት እየጠበቀ ያቆስለ የሚያስቀምጠው ያቆስለዋል፣ ያሳክከዋል፣ ያቆስለዋል። እንደ ክርፊት የሆነ ይወልቃል። ጸጉሩን ሁሉ እንትን ያደርጋል። አንተ ሰው ማን? አንቺ ነሽ። እግዚአብሔር ከዚህ ሰዓት ጀምሮ አንስቶልሻል። መንፈስ ቅዱስ ኦ መንፈስ ቅዱስ። ምላሱን የሚያመስጡ ሰዎች አላችሁ። ምላሳችሁን የሚያማችሁ ሰዎች ምላሳችሁን የሚያማችሁ ሰዎች አላችሁ። ምን አንዳንዴ እንደ ቁስል ይሆነ፣ አንዳንዴ ግን ያለ ቁስልም ዝም ብሎ ያማችኋል። እናንተ ሰዎች እጃችሁን አሳዩ። ምላሳችሁን የሚያማችሁ ሰዎች አላችሁ። የጌታ መንፈስ ማፈር እዚህ ጋር አይፈራም። ካመለጠ ነው። ማነው ምላሱን የሚያሞሰዋል? በዛ ምክንያቱም ምላስ ነው ያየሁት። ምላስን የሚያሞሰው ቸስ ባለበት ቦታ ወዝወዝ አድርግልኝ። አንተ ነህ፣ አንቺ ነሽ። አላጣውጭ ኦኬ። በኢየሱስም ከዚህ ደቂቃ ጀምሮ እነኚህ ብላቴኖች በኢየሱስም ከምላሳቸው ላይ ክፉ ይነሳ። እንዲሁ የሚያሰቃያቸው በኢየሱስ ስም ይነሳ። አሜን። አባቶች ስላደረግ ተመስገን። አሜን። በጌታ በኢየሱስ ስም አሜን። አንገቱን የሚያሞሰዋል። ይህ ፓርቱ በሙሉ እንደዚህ የሚይዘው አንቺ ነሽ። አንገት ነው ያልኩት። አንገቱን የሚያመው ምክንያቱም ከመቅስፈት አንገቴን ወጠረኝ። አንገቱን ውጥር የሚያደርገው ሰው አንቺ ነሽ። አንተ ኦኬ። በዚህ ሰዓት ላይ ጀስት እጅሽ እንደዚህ አድርጊና ለዘላለም አላየውም በይ። አባቶች አመሰግናለሁ። አሜን። መንፈስ ቅዱስ አከብርሃለሁ። ከዚህ ደቂቃ ጀምሮ በሰላም በህይወታቸው ውስጥ የሚገዛቸው አንዳች ሳይኖር ይወጣሉ፣ ይገባሉ። አመፀኛው ተመቷልና በኢየሱስ ስም ይሄዳሉ። የእግዚአብሔር እጅ በእነሱ ላይ ናትና በኢየሱስ ስም ይሄዳሉ። የእግዚአብሔር ክብር፣ የእግዚአብሔር ሞገስ፣ የእግዚአብሔር ሰላም በላያቸው በክብርና በሞገስ ይሆናል። ሰዎች ከበሽታና ከእስራት ነፃ ሲወጡ የእግዚአብሔር መንግስት በምድር ስትሰፋ ከማየት ውጪ እርሱን የሚያስደስቶት ምን ይሆን? በለንዶን የተለኮሰው ይህ እሳት ወደ እርሱ ጓዳ፣ ወደ አገሩና ወደ ወዳጁ ውስጥ ቢገባ ምን ያህል ሰላምና እረፍት እንደሚያመጣ አስበውታል? ከዚህ አንጻር በኢትዮጵያና ከተማ አዲስ አበባ ላይ በዘይቱ ትልቅ የሆነ ቤተክርስቲያን ለመመስረት ንድፈ ሀሳቡ ተጠናቋል። ቤተክርስቲያኒቱ በውስጧ ከምታካትታቸው ተቋም አንዳንዶቹ የፈውስ ትምህርት ቤት፣ ሂሊንግ ስኩል፣ የእደ ጥበባት ወርክሾፕ፣ የስፖርት ግራውንድ፣ ላይብራሪ ሲሆኑ ከዚህ ባሻገር ወላጅ አልባ ሕፃናትን ማስተማሪያና ማሳደጊያ ማዕከል በውስጡ ያቀፈ ነው። ስራው ታላቅና ሰፊ ነው። ይህን የእግዚአብሔር መንግስት ስራ አብረን ለማስፈጸም የእርስዎን አጋዥነት እጅግ አስፈላጊ ነው። ምናልባት ጥቂት ነው ብሎ የሚያስቡት ገንዘቡ ብዙዎችን ከሞት ይታደጋል። መጽሐፍ ቅዱስ መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው ይላል። በእግዚአብሔር መንግስት ውስጥ አብረን የምንሰራ ሰራተኞች ነን። ይህን ራዕይ በማናቸውም ነገር መደገፍ ቢፈልጉ ከዚህ በታች ባለው አድራሻችን ቢጽፉልን ወይም ቢደውሉልን ያገኙናል። ጌታ ብዙቱን ይባርክ። I'm gonna get out of here.
አንተን ማገልገል ኢሳያስ ይባላል። ኢሳያስ ምንድነው? ናቶ ኢሳያስ የሚያምኝ ያለ ይሄ ፕሮስቴት ነው የፊኛ ችግር። የፊኛ ችግር? እሺ። ብዙ ሲያስጨንቀኝ ያደር ነበር። ምን ነበር የሚያደርጎት የነበረው? በቃ ሽንት እየበዛ አንቅርፍ እየነሳ ያቃጠለኝ ነበር። በዛ በተናንተና ግን በተጸለየልኝ ጊዜ እረፍት አግኝቼ ሰላማዊ አንቅርፍ ተኝቻለሁ። ለሊት ላይ ብዙ ጊዜ አይተኙም ነበር? ያሰቃዩን ነበር። ማታ ግን እንዴት ሆኑ? ምንም አልነቁ። ሳይነቁ አደሩ? አይ መንቃት ነቀቻለሁ ማለት ሽንት ቤት ሰለሽ ለመሽና ሳይ ሌላ ህመም አለዎት አባ? ሌላ እንግዲህ የአይን ችግር ናት። እችም ኦፕራሲዮን ሆና ነበር፣ ግን እግዚአብሔር የሰጠኝ ተስፋ ቃል ነበር፣ የተነቀለውንም እተክላለሁ። ይሄ ኦፕራሲዮን ሆኖ ሁለት ነገር ነው ኦፕራሲዮን የሆነው፣ ግላኮማና ካትራክት ነበር። እኔ ለካትራክቱ ነው የገባሁት። ኋላ ኋላ ግን የግላኮማው ኦፕሬት ተደርጎ እንደተሰራ ነገሩ። ምንም ችግር የለም እንደሚተከል አምነዋል። በኢየሱስ አባት ሆይ አዲስ አይን የመጀመሪያም የፈጠርከ አንተ ነህ፣ አሁንም ይሆንላቸው በኢየሱስ ማለበ። ሂሩት ሂሩትዬ፣ ምንድን ነው የሆነልሽ? እኔ አንደኛ በኪንታሮት ህመም ነበረብኝ። ኪንታሮት ህመም ነበር? ለስንት ጊዜ ነበር ኪንታሮት ይዞሽ የነበረው? እኔ አንድ ሁለት አመት ምናምን ይሆን። እሺ። እሱ ምንም አይነት ስሜት አልነበረኝም። አሁን እንደገና ደግሞ እዚህ ጋር ረጅም አመት ከልጅነት ጀምሮ የነበረኝ ጎተር ነበረ፣ ግን አሁን ከቀን በኋላ ልቤን ያፈኔ ነበርና ጊዜ ግን እኔ ኦፕሬሽን የመሆን አላማ አልነበረኝም። ጌታ ይፈውስ ያለ የሚለው ልበር። ለስንት ጊዜ ነበር ጎይተር የነበረ? ከልጅነት ጀምሮ የነበረኝ ጎይተር ነው። አያጂን አቶ ደ